የመስከረም 10 2017 የሶከር ኢትዮጵያ አጫጭር ዜናዎችን ይዘንላችሁ ቀርበናል። የኢትዮጵያ ፕሪሚየር ሊግ ዛሬ ሲጀመር መቀለ ሰባ እንደርታ ከሀዲያ ሆሳዕና፣ አርባ ምንጭ ከተማ ከድሬዳዋ ከተማ ባደረጉት ጨዋታ የቀጥታ ስርጭቱን የጀመረው ሱፐር ስፖርት የሁለት ሳምንት የሊጉ ጨዋታዎችን እንደሚያስተላልፍ ሲጠበቅ፣ ነገር ግን በቀጣይ ሶስተኛ ሳምንት ጨዋታዎች ላይ ላይተላለፉ እንደሚችሉ መረጃዎች አመላክተዋል። በ19 ክለቦች መካከል የሚደረገው የ2017 የኢትዮጵያ ፕሪሚየር ሊግ ዛሬ ሲጀመር ቀዳሚ በነበረው የሀዲያ ሆሳዕናና መቀለ ሰባ እንደርታ ጨዋታ ነብሮቹ በሄኖክ አርፍጮ ብቸኛ የፍጹም ቅጣት ምት ጎል ሲረቱ፣ በምሽቱ መርሃ ግብርም ድሬዳዋ ከተማ አርባ ምንጭ ከተማን 2-1 ረቷል። ለድሬዳዋ ከተማ ቻርልስ ሙሴጌና ካሌብ በየነ ደግሞ በራሱ ላይ ሲያስቆጥር የአርባ ምንጭን ብቸኛ ጎል አህመድ ሁሴን አክሏል። ዛሬ በተደረጉ ሁለቱም መርሃ ግብሮች በሀዲያ ሆሳዕና በኩል አስጨናቂ ጸጋይ፣ በአርባ ምንጭ ደግሞ አበበ ጥላውን በቀይ ካርድ ተሰናባች የሆኑ ተጫዋቾች ሆነዋል። ከኢትዮጵያ ከ17 ዓመት በታች የክለቦችና ክልሎች ሻምፒዮና ላይ አስገራሚ ክስተትን መታዘብ ችለናል። በዓለማችን እግር ኳስ ላይ የቆሙ ኳሶችን በተለይ ጎል አካባቢ የተገኙ የቅጣትና የማዕዘን ምቶችን የሚመቱት ተጫዋቾች እንደሆኑ በተደጋጋሚ መመልከት ብንችልም በሐዋሳ የተደረገ በሚገኘው በዚህ ውድድር ላይ ባልተለመደ መልኩ የኢትዮ ኤሌክትሪኩ ግብ ጠባቂ ብሩክ ዘላለም በተደረጉ የምድብ ጨዋታዎች ሁሉ ጎል አካባቢ የተገኙ እንዲሁም ቡድኑ የሚያገኛቸውን የማዕዘን ምቶች የሚመታው ይህ የቡድኑ ግብ ጠባቂ መሆኑ በእግር ኳሱ ያልተለመደ ተግባር መሆኑም አግራሞትን ጭሯል። በተደጋጋሚ በቡድኑ አሰልጣኝ የቆሙ ኳሶችን እንዲመታ ሲደረግ የነበረው የግብ ጠባቂ ኢትዮ ኤሌክትሪክ በትላንትናው ዕለት ማዕከላዊ ኢትዮጵያ ክልልን 5-0 ሲያሸንፍ የመጀመሪያዋን ግብ ከሳጥን ጠርዝ ከተገኘ የቅጣት ምት ቦታ አክርሮ በመምታት መረብ ላይ በማሳረፉ በበርካቶች ዘንድ በግብ ጠባቂነት ቦታ ላይ ሆኖ ቅጣት ምት የሚመታ ተጫዋች መሆኑም አስገራሚ ነው እያሰኘው ይገኛል። በነገው ዕለት በካፍ ቻምፒየንስ ሊግ የመልስ ጨዋታን ዛንዚባር ላይ የሚያደርጉት ያንግ አፍሪካና ኢትዮጵያ ንግድ ባንክ ጨዋታቸውን የሚመሩላቸው ዳኞች ታውቋል። ባሳለፍነው ሳምንት አዲስ አበባ ላይ በያንግ አፍሪካ 1-0 ከተጠናቀቀው ጨዋታ መልስ ሁለተኛውን የመልስ ጨዋታ ሁለቱ ቡድኖች በበርካታ ደጋፊዎች ፊት ነገ ሲከውኑ አራት ሞሪታንያዊ አልቢጥሮች በዳኝነት የሚመሩት ሲሆን አብዱል አዚዝ ቦ ዋና ዳኛ፣ የሶይፍ መሐመድ መሐመድ እና ብራሂም ሳሊም ረዳት እንዲሁም ሞሳዲያው አራተኛ ዳኛ ሆነው መመደባቸው ታውቋል። በኢትዮጵያ ሴቶች ፕሪሚየር ሊግ ላይ በተከታታይ ዓመታት እየተሳተፉ የሚገኙት ድሬዳዋ ከተማዎች የተጠናቀቀውን ዓመት በሊጉ የደረጃ ሰንጠረዥ በሰበሰቧቸው 21 ነጥቦች 10ኛ ደረጃ ላይ ተቀምጠው ማጠናቀቅ የቻሉ ሲሆን ለዘንድሮውም የውድድር ዘመን በአሰልጣኝ ኢዮብ ተዋበ እየተመሩ በፕሪሚየር ሊጉ ጠንካራ ተፎካካሪ ለመሆን ይረዳቸው ዘንድ በዝውውሩ 12 አዳዲስ ተጫዋቾችን ሲያስፈርሙ የሶስት ነባር ተጫዋቾችን ሁሉ እንዳራዘሙ ለዝግጅት ክፍላችን ጠቁመዋል። በኢትዮጵያ እግር ኳስ ፌዴሬሽን አስተናጋጅነት የሚደረገው የኢትዮጵያ ሴቶች ፕሪሚየር ሊግ የ2017 የውድድር ዘመን የሚጀመርበት ቀን ታውቋል። 14 ክለቦችን ተፎካካሪ የሚያደርገው የእንስቶች ውድድር በቀጣይ ወር ጥቅምት 24 በይፋ ጅምሩን እንደሚያደርግ ተሰምቷል። አዲስ አበባ ላይ የሚካሄደው 46ኛው የአፍሪካ እግር ኳስ ኮንፌዴሬሽን ካፍ መደበኛ ጠቅላላ ጉባኤ የሚደረግበት ቀን ይፋ ሲደረግ፣ በዚህም መሰረት ጥቅምት 12 2017 እንዲሆን ቀን ተቆርጦለታል። በአሰልጣኝ ፋሲል ተካልኝ የሚመሩት ቅዱስ ጊዮርጊሶች የቶጎ ዜግነት ያለውን አጥቂ ወደ ስብስባቸው ቀላቅለዋል። ቡድኑ የተቀላቀለው ቶጋዊ የ27 ዓመት አጥቂ ሴሚሆ ታቻታኮራ ነው። የሀገሩን ክለብ ኤስ ሲካራን በመልቀቅ በዲሞክራቲክ ሪፐብሊክ ኮንጎ ክለብ ኤስሲ ሉፖፖ ቆይታን ካደረገ በኋላ ለቀጣዮቹ ሁለት የውድድር ዓመታት የፈረሰኞቹ ቤት ማረፊያውን አድርጓል።